ጠና አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው ዕለተ ሐሙስ ሰኔ 22014 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት በቀድሞው የክልሉ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ጠብቆች ባቀረቡት የዋስትና ጥያቄ ላይ ውሳኔ ለመስጠት ለነገ ተለዋጭ ቀጠሮ መስጠቱን የዋዜማ ሪፖርተር ዘግቧል የክልሉ መርማሪ ፖሊስ በተጠርጣሪው ላይ ምርመራውን ጨርሶ የምርመራ መዝገቡን ለአቃቢ ህግ ለመላክ ዝግጁ መሆኑን ለችሎቱ አስረድቷል የክልሉ አቃቢ ሕግም ምርመራው እንዳለቀ ጠቅሶም በተጠርጣሪው ላይ ክስ ለመመስረት 15 ቀናት ይሰጠኝ ሲል ችሎቱን ጠይቋል አቃቢ ህግ ለተጠርጣሪው ዋስትና እንዳይፈቀድላቸው ችሎቱን የጠየቀው በሽብር ወንጀል እንደሚከሳቸው በመግለጽ ነው በተያዘው ዓመት የ4060 የ2080 እና 109 የጋራ መኖሪያ ቤቶች በፋይናንስ እጥረት ምክንያት እንዳልተገነቡ የከተማና መሠረተ ልማት ሚኒስቴር ዛሬ ማስታወቁን የዋዜማ ሪፖርተር ዘግባለች ሚኒስቴር መስሪያ ቤቱ የ የአስር ወራት የሥራ አፈጻጸም ሪፖርቱን ለህዝብ ተወካዮች ምክር ቤት ባቀረበበት ወቅት በሦስቱም መረሃ ግብሮች 27750 ቤቶችን ለመገንባት የተያዘው ዕቅድ በፋይናንስ እጥረት ሳይሳካ ቀርቷል ብሏል የሦስቱ መርሃ ግብሮች ተመዝጋቢዎች 496 ቢሊዮን ብር እንደሚቆጥቡ ተጠብቆ የነበረ ቢሆንም ተመዝጋቢዎች ግን የቆጠቡት 55 ቢሊዮን ብር ብቻ እንደሆነ ሚኒስቴሩ ገልጧል የህዝብ ተወካዮች ምክር ቤት ለፌዴራል ዋና ኦዲተር ሹመት ጠቅላይ ሚኒስትር አብይ ያቀረቧቸውን መሠረት ዳምጤን ሹመት በሙሉ ድምፅ ማጽደቁን የዋዜማ ሪፖርተር ዘግባለች አበራት አደሰ ደግሞ በተመሳሳይ በሙሉ ድምፅ ምክትል የፌዴራል ዋና ኦዲተር ሆነው ተሹመዋል አዲሷ ተሿሚ የቀድሞው የፌዴራል ዋና ኦዲተር ገመቹ ዲቢሶም አምና በጥሮታ ከተገለሉ ወዲህ ተቋሙን በበላይነት ሲመሩ የቆዩ ናቸው መሰረት የፌዴራል ዋና ኦዲተር መስሪያ ቤትን ከመቀላቀላቸው በፊት በገቢዎች ሚኒስቴርና ሌሎች መስሪያ ቤቶች አገልግለዋል አምባሳደር ተስፋዬ ለማ የውጭ ጉዳይ ሚኒስቴር ሚኒስትር ዴታ ሆነው እንደተሾሙ ውጭ ጉዳይ ሚኒስቴር በማኅበራዊ ትስስር ገጹ አስታውቋል ተስፋዬ በዚህ ሹመታቸው በቅርቡ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሆነው በተሾሙት የቀድሞው ሚኒስትር ዴታ ሬድዋን ሁሴን ምትክ የሚኒስቴሩን የፖለቲካና ኢኮኖሚ ዲፕሎማሲ ጉዳዮች በበላይነት ይመራሉ ተስፋዬ እስከ ሹመታቸው ድረስ በአፍሪካ ህብረት የኢትዮጵያ አቋሚ መልእክተኛ ሆነው በማገልገል ላይ ነበሩ ተስፋዬ በሚኒስቴሩ ውስጥ ለ30 ዓመት ገደማ በተለያዩ ኃላፊነት አገልግለዋል የከፍተኛው ፍርድ ቤት ችሎት ለጋዜጠኞች ተመስገን ደሳለኝ ማዛ ማዛም መሐመድና ሰለሞን ሹምዬ ትናንት የፈቀደውን የ10 ሽብር ዋስትና ዛሬ እንደ እንደሻረው የሀገር ውስጥ ዜና ምንጮች ዘግበዋል ችሎቱ የፌዴራሉ የስር ፍርድ ቤት የፈቀደውን የዋስትና መብት የሻረው የአዲስ አበባ ፖሊስ ኮሚሽን በተጠርጣሪዎቹ ላይ የጠየቀውን ይግባኝ በመቀበል ነው ችሎቱ መርማሪ ፖሊስ በተጠርጣሪዎቹ ላይ ምርምራውን እንዲቀጥል የስምት ቀናት ጊዜ ፈቅዷል በኢትዮጵያ ሰሞኑን አንድ የአሜሪካ ዶላር በ82 ብር እየተመነዘረ መሆኑን ብሉምበርግ ዘግቧል የሰኔወር የብርቲ ትይዩ ገበያ ምንዛሬ በግንቦት መጀመሪያ ከነበረበት በ26 በመቶ እንዳሽ ቆለቆለ ከአዲስ አበባ የትዩ ገበያ የውጭ ምንዛሬ ወኪሎች መረዳቱን ዘገባው ጠቅሷል ብሔራዊ ባንክ በአሁኑ ወቅት አንድን ዶላር የሚመነዝረው በ52 ብር ነው የትዩ ምንዛሬ መጠኑ መናሩ ብሔራዊ ባንክ የአገሪቱን የገንዘብ ፖሊሲ በአግባቡ እንዳይመራ እንደሚያደርገውና በውጭ ምንዛሬ ላይ ያለውን ጥብቅ ቁጥጥር እንደሚያዳክምበት ባለሙያዎች ተናግረዋል ንግድ ባንክ ዛሬ የአንድ ዶላር መግዣ ዋጋ 51 ብር ከ7 ነጥብ 72 ሳንቲምና መሸጫ ዋጋው ደግሞ 52 ብር ከ74 ነጥብ 1 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 61 ብር ከ86 ሳንቲም መሸጫው 63 ብር ከ10 ነጥብ 11 ሳንቲም ሆኗል በተመሳሳይ 1 ዩሮ በ55 ብር ከ35 ነጥብ 26 ሳንቲም ሲገዛና በ56 ብር ከ4597 ሳንቲም ሲሸጡሏል አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ዛሬ በሞቃዲሾ በተካሄደ ሥነ ሥርዓት ቃለ መሐላ ፈጽመዋል በቃለ መሐላ ሥነ ሥርዓቱ ላይ ጠቅላይ ሚኒስትር አብይ የኬንያው ፕሬዝዳንት ሁሩ ኬንያታም የጅቡቲው ፕሬዝዳንት እስማኤል ኡመር ጌሌና የሌሎች አገራት ከፍተኛ ተወካዮች ተገኝተዋል ለቃለ መሐላ ስነ ስርዓቱ በሞቃዲሾ ከትናንት ምሽት አራት ሰዓት እስከ ዛሬ ምሽት 11 ሰዓት ድረስ በማናቸውም የሰዎች እንቅስቃሴ ላይ ገደብ ተጥሎ ነበር አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች የስካውኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ተናይስትልኝ